Salam salam. Mark English with Abi Zari. Tilik emesrach izolachu metwal. Bonjour à tous. Esum bizu temarioch yedewolachu endet new yet new menmaro endet new mentmaro stilu 2 or 3 or tabeko silachu neber. Engidi zari tilik emesrach erkwachu ihena. Bemigerm huneta linastemrachu tezagachten metenal. Gin mejemerya lemindinno iskaun dress inzenya achalachu timiyo tiyake mendeshi nya gar demo yallo liyu miyaragen negerim enegrachualo maasno. So, matchul bet mekyat. Andenya እጨቅ ብላችሁ ነው ክላስ ውስጥ የምትማሩት ጥግ ላይ ያለ ሰው አለ ሚተኛለ አስተማሩ ያወራል ሚሰማ የለም ለሞጣት ግን ዲዲዲዲ ነው ሰው የመጀመሪያ ችግሩ ይሄ ነው የሚጀምረው ማለት ነው እኛ ጋር ስመጡ ባንድ ክላስ ውስጥ 10 ተማሪ ብቻ ነው የምንይዘው በዛ ከተባለ 10 ተማሪ ነው የምንይዘው ሁለተኛ ትምህርት ቤት ስትማሩ የሆነ ነገር ትማራላችሁ እሺ እንደዳ ብቻ ነው ያለው ላይክ ዩ ኖ ሜሞራይዝ ማድረግ ነው እንጂ ትምርቱን ወደ ክህሎት እንድትቀይሩት እድሉ አይሰጣችሁም የመናገር እድሉ የላችሁም ማለት ነው ራይት ሶ እኛ ጋር ስትመጡ አስተማሩ የሚያወራው ቢበዛ ለ15 ደቂቃ ብቻ ነው አንድ ትምርት አንድ ሳምንት ይቆያል አንድ ትምርት ድጋሚ እሷ አንድ ቶፒክ ላይ ብቻ ራይቲንግ ሪዲንግ ሊስኒንግ እና ስፒኪንግ አራቱንም ስኪል ነው የምትማሩት ኦኬ አራቱንም ስኪል ነው የምትማሩት በአራተኛ ደረጃ ምንጠቀምበት መጽሐፍ ኦክስፎርድ ዩኒቨርሲቲ ያሳተመው በአለም ላይ ተሞክሮ እንደሚሰራ የተረጋገጠለት ምርጥ የሆነ መጽሐፍ አለ እሱ መጽሐፍ ትምህርት ቤቱ ፕሮቫይድ ያደርግላችኋል በግላችሁ ለእግዚአብሔር ትሉ 67 ዶላር ነው የምታወጡት እኛ ጋር ግን ምንም ሳትከፍሉ ነው የሚሰጣችሁ ኮርሱ ጋር አንድ ላይ ከፓኬጅ ጋር የተገናኘ ነው ዋጋውም በጣም ከምታስቡት በላይ ሪዝነብል እና ቀናሽ ነው ኦኬ ስለዚህ መጀመሪያ ላይ በሁለት ወር ውስጥ መጽሐፉን ከጨረሳችሁ በኋላ አንድ ወር ብቻ spoken class ብቻ ይሰጣችኋል ማለት ነው አንድ ወር ብቻ spoken ብቻ so እንደዚህ ሲሆን ምንድነው የሚሆነው እዚህ ጋር ተምራችሁት ተጠባጥቦ የነበረ ነገር ካለ በዚች በመተማሯት በአንድ ወር ውስጥ ጽድት ተደረገው ይስተካከላል ማለት ነው ከዚህ በተጨማሪ አንዳንድ ተማሪዎች ምን ታላላችሁ እፈራለሁ እኔ ኮዲ ነኝ እኔ ኮንዳ ነኝ ያላችሁ ምን የምታስቡ ሰዎች አላችሁ ለእናንተ መፍትሄ ይዘን መተናል እሱ ምንድነው እሁድ እሁድ ምርት የሆነ ሳይኮሎጂ አስተማሪ አለ በቃ ውያላችሁ ጠረጴዛ ላይ ቆማችሁ እንድታወሩ የሚያስችል ድፍረት የሚሰጣችሁ ምርጥ አስተማሪ አዘጋጅተናላችኋል እሱም ውዱድ ሳይኮሎጂ ክላስ ይሰጣችኋል ማለት ነው በዚህ በተጨማሪ ሌላ ምክንያት ምንድን ነው ኦኬ ኦ የ ፕራክቲስ ማድረገው እኮ ሰው የለኝም ምን ይሰሄድ ምናምን ምትት ነገር አለ ለዚህ መፍትሄ አለ ደስ ባላችሁ ሰዓት ቀን ለሊት ሳትሉ ስልካችሁን አውጥታችሁ ነካ አስታርጉ ብቻ ሄሎ ሚላችሁ ህንድ ወይ ኤዥያዊ ወይ ቤትም በከኛውም ዓለም ሊሆን ይችላል ቋንቋ ለመማር ተብሎ የተዘጋጀ ፕላትፎርም አለ የምታወሩበት ፕራክቲስ የምታደርጉበት ከሰዎች ጋር አለ እሱን አፕሊኬሽን በስልካችሁ እንጭላችኋለን ማለት ነው ይሄ ብቻ አይደለም በጣም ብዙ ብዙ አልፍ አላፍ የሆኑ አገልግሎቶች ነው ይዘን የመጣነው ሰበቡ እኔ ነኝ እስክትሉ ድረስ ማለት ነው እኛ ጋር ስመጡ መጀመሪያ ኢንተርቪው እናደርጋችኋለን ሶስት ደረጃ አለው ቢግነር ኢንተርሚዲየት እና አድቫንስድ እሱ ኢንተርቪው ስናደርግ በራሳችሁ ስልክ ቪዲዮውን ቀርጻችኋለን ከዛ ስትጨርሱ ቪዲዮውን ቀርጻችኋለን በዚህ መሃል ያለው ዲፈረንስ እስከዚህም ከሆነ አቴንዳንስን ቼክ እናደርግና ካሶችን አቴንድ ካረጋችሁ አስተማሪ የሚለውን ነገር ከሰማችሁ በትምህርት ቤቱ ኪሳራ ድጋሚ እንድትማሩ እናመቻችላችኋለን ማለት ነው። ከዚህ በተጨማሪ ውጪ ለመሄድ የተዘጋጃችሁ ሰዎች ኢንተርናሽናል ኤግዛም TOEFL, IELTS, GMAT ምናምን በጣም ብዙ ኢንተርናሽናል ኤግዛሞች አሉ። ለጆብ ኢንተርቪው የሥራ ኢንተርቪው ኖሮባችሁ የምትጫነቁ ስፔሻሊ ሆስተሶች public speaking CEO ምናምን ሆናችሁ ትልቅ ካምፓኒ መሪ ሆናችሁ public speaking ችግር ያለባችሁ ምትተባተቡ nervous ምትሆኑ ሰዎች እኛ ጋር ነው ዳንኤል ባላለው ፈረንሳይኛን ቋንቋ ባጭር ጊዜና በተቀላጠፈ ሁኔታ ልናስተምራችሁ ሙሉ ዝግጅታችንን አጠናክረን እየጠበቅናችሁ ነው ለዚህም እድሜያቸው ከ7 ዓመት ጀምሮ ላሉ ህጻናት ለወጣቶችና ለአዋቂዎች እድሜያቸውን ባማከለ ሁኔታ እናስተምራችኋለን ፈታ ዘና ብላችሁ የምትማሩት ነው ኑና ጎብኙ bonjour à tous Bienvenue à l'école de langue Maraki. Je m'appelle Daniel et je suis professeur de français et d'anglais dans cette école. Je vous souhaite la bienvenue. የዛሬውን መልእክቴን አጠናቀቃለሁ. See you when you get there. እነዚህን ስልኮች ብቻ ደውል ደውል በማድረግ እኛ ማግኘት ትችላላችሁ. Congratulations, Maraki English with Abby will solve your English problem and this is my promise.